እሺ አሁን በመቀጠል ቤዚክ አክሽኖችን ነው የምናየው። በፓይተን 2D ሮቦት አራት ቤዚክ አክሽኖች አሉ። እነሱን ወደ ማየት እንመጣለን። አንደኛው ሙቭ የሚለው ነው። ያው አራቱን ዲቴል እናያለን። ቅድሚያ ግን ያው ዋናው ነው ነገራችሁ። ሙቭ የሚለው ኦልዌይስ ፎርዋርድ አንድ ግሪድ እንዲሄድ ማለት ነው። ግሪድ የምንለው እዚህ ጋር እንደምናየው የሮቦታ 10 በ10 ቢሆንም ያው ስኩዌሮች አሉ፣ ትናንሽ ስኩዌሮች፣ እነሱ አንድ ግሪድ ይባላሉ ማለት ነው። ተርን ሌፍት የሚለው ደግሞ እንደው ጥቅሙ ካለችበት ሮቦታ ዳይሬክሽኗን ወደ ግራ በኩል ለማዞር ከፈለጋችሁ ተርን ሌፍት ነው የምትሉት። ሶ የሮቦታን ኦሪየንቴሽን ወይም ዳይሬክሽን ለመቀየር የምትጠቀሙት አክሽን ተርን ሌፍት የሚለው ነው። ተርን ሌፍት ሁሌ የሚዞርላችሁ ወደ ግራ ብቻ ነው። ሮቦታ ወደ ቀኝ መዞር አትችልም። ሶ ወደ ግራ ተጠቅማችሁ ነው ሁሉንም ዳይሬክሽኖች እንዲዞሩ የሚያደርግላችሁ ማለት ነው። ሶ 90 ዲግሪ አንቲ ክሎክዋይዝ በሰዓት በተቃራኒ አቅጣጫ 90 ዲግሪ ይዞርላችኋል። ኢስት ከነበረች የኢስት 90 ዲግሪው ወዴት ነው ማለት ነው? ወደ ኖርዝ ነው። ኖርዝ ከነበረች ደግሞ ወደ ዌስት ይዞራል። ዌስት ከነበረ ወደ ሳውዝ፣ ሳውዝ ከነበረ ወደ ኢስት እያላችሁ ይህን ዳይሬክሽን ነው የምትጠቀሙት። ሶ ተርን ሌፍት የሚለው ዋና ጥቅሙ ምንድን ነው? የሮቦታን ኦሪየንቴሽን ወይም ዳይሬክሽኗን ለመቀየር ነው። ይህም ምን ጥቅም አለው ከተባለ ሙቭ የሚለው ኦልዌይስ አንድ ዳይሬክሽን ብቻ ነው የሚለው፣ እሱም ሮቦታ ያለችበት ፎርዋርድ ዳይሬክሽን ነው። ሶ የሮቦታን ዳይሬክሽን ካልቀየርን ሙቭመንቷ ስለሚያስቸግረን ሶ ሮቦታን ዳይሬክሽን ለመቀየር ተርን ሌፍት የሚለውን ትጠቀማላችሁ። ወደ ቀኝ መዞር ከፈለጋችሁ ሶስቴ ወደ ግራ ስትዞሩ ወደ ቀኝ ዞራችሁ ማለት ነው። ወደ ኋላ ለመዞር ደግሞ ሁለቴ ወደ ግራ መዞር አለባችሁ። ድሮፕ ቢፐር የሚባለው ስለ ቢፐር ያው ኋላ ላይ የምናየው ነገር ነው። ቢፐሮችን ለማንሳት ለመጣል ነው የምንጠቀመው። ድሮፕ ቢፐር የተወሰኑ ቢፐሮችን ትሸክማለች። ያንን ቢፐር የሆነ ቦታ ላይ ወስዳችሁ ለመጣል ከፈለጋችሁ ድሮፕ ቢፐር ነው የምትሉት። ፒክ ቢፐር ደግሞ የሚለው ሮቦታ ባለችበት ቦታ ላይ ቢፐር ካለ ያንን ቢፐር ለማንሳት ወይም ለመብላት የምንጠቀመው ፒክ ቢፐር ነው። ሶ ቤዚክ አራቱ አክሽኖች እነዚህ ናቸው። ያው አንድ በአንድ ኤግዛምፕል እናያቸዋለን። ግን ከተርን ሌፍት በስተቀር ሶስቱ ፕሪኮንዲሽን ያስፈልጋቸዋል። ሙቭ የሚለው ለመሄድ ግዴታ ከፊት ለፊቱ ምንም አይነት ግድግዳ መኖር የለበትም፣ ክሊር መሆን አለበት ማለት። አሁን የሮቦታ ጥግ ደርሳ አት ቴን ዋን ላይ ደርሳ ሙቭ ብንላት ፊት ለፊቷ ላይ ግድግዳ አለ። ሶ ወዴት የምትሄድ ናችሉ። እዚህ ጋር የምናየው ይሄ ብራውን ከለሩ ምንድነው? ባውንደሪ ነው። የሮቦታ ባውንደሪ ይሄ ብቻ ነው። ከዚህ ውጭ መሄዳችን ነው። ሶ ከባውንደሪ ውጭ ሂጂ ብትሏት ኢረር ነው የሚፈጠረው ማለት ነው። ድሮፕ ቢፐር የሚባለው ደግሞ ቢፐር ለመጣል ነው። ሶ ለመጣል ግዴታ ሮቦታ ምን መያዝ አለባት? ቢፐሮችን መያዝ አለባት። ያልያዛችሁን ቢፐር ጣይ ብትሏት ኢረር ነው የምትላችሁ። ፒክ ቢፐር የሚባለው ደግሞ ምንድነው? ባለችበት ቦታ ላይ ቢፐር ለመብላት ነው። ግን የቆመችበት ቦታ ላይ ቢፐር ከሌለ ያም እንደ ኢረር ነው የሚታያችሁ ማለት ነው። ሶ አንድ በአንድ ያው ኮዳችሁን እየሰራን ሙቭ ከሚለው እንጀምር። ሶ የሮቦታችን ሴም አኒስ ነው። አኒስ ዶት ሙቭ ስንለው ምን ያደርጋል ማለት ነው? አንድ ግሪድ ያው ፎርዋርድ ሄድልናል ማለት ነው። የነበረችው አት ዋን ዋን ላይ ነው። ወደ ስንት ሄደች ማለት ነው? ወደ ቱ ዋን ሄደች ማለት ነው። ሶ ሙቭ የሚለው ይሄን ነው የሚሰራለን። አሁን ቀጠለንም አኒስ ዶት ሙቭ ብንለው ምን ያደርጋል ማለት ነው? ሁለት ይሄዳል። ኦልዌይስ ሙቭ የሚለው አንዴ ብቻ ነው የሚሄድልን። ብዙ ጊዜ እንዲሄድላችሁ ከፈለጋችሁ የምፈልጉትን ያህል ጊዜ እየደጋገማችሁ ሙቭ እያላችሁ መጻፍ ነው። ሶ ከዚህ ተነሳ ሁለቴ ነው ሙቭ ያደረገችልን። ጥግ ድረስ ለመሄድ ስንት መሄድ አለባት ማለት ነው? ከኢኒሻሊ ከዋን ዋን እስከ ቴን ዋን ድረስ ለመሄድ 9 ጊዜ ሙቭ ማድረግ አለብን። የወርልዳችን ሳይዝ ደግሞ 100 በ100 ቢሆንና ጥግ ድረስ እስክትሄድ ከተፈለገ 99 ጊዜ ሙቭ ማድረግ አለብን። ሶ 99 ጊዜ አኒስ ዶት ሙቭ የሚለውን መጻፍ አለብን ማለት ነው። ግን 99 ጊዜ አኒስ ዶት ሙቭ እያለ እስከታች ድረስ ስንጽፍ በጣም አሰልቺ ነው የሚሆነው። ፕሮግራሚንግ ላንጉዌጅ ደግሞ ነገራቶችን ለማቅለል ነው የመጣው። ሶ ይሄንን በምን ይተካል? ሉፕ የሚባል ነገር አለ ወይም አይትሬሽን። በፓይተን ሁለት አይነት ሉፖች አሉ፣ ዋይል ሉፕ እና ፎር ሉፕ የሚባል። ሶ እነሱም ወደፊት በደንብ በምታዩት ነገር ነው። አሁን እንድትረዱት ፎር ሉፕ የሚለውን ያው እንጻፈው። ሶ ስጽፉ እንዴት ነው? ፎር አይ ኢን ሬንጅ እያንዳንዱ ምን እንደሆነ ዲቴል እናያቸዋለን ሌላ ጊዜ። ያው ፎርም እንደሆነ ሬንጅም እንደሆነ ሶ እንዲደገም የምትፈልገው 9 ጊዜ ነው። ሶ 9 ብላችሁ ነው የምትጽፉት ማለት ነው። ሶ 9 ከጻፋችሁ በኋላ አኒስ ዶት ሙቭ 9 ጊዜ እንዲደገም የምትፈልገው አክሽን ይሄ ነው። ሶ አኒስ ዶት ሙቭ የሚለው 9 ጊዜ እንዲሄድላችሁ ታደርጋላችሁ ማለት ነው። ይሄ ያው ሲንታክሱ ነው። 9 ጊዜ እንዲደገም ትፈልገ። ሶ እዚህ ጋር እንደምታዩት ያው 9 ጊዜ ትሄዳለች ማለት እስከ ጥግ ድረስ 9 ጊዜ ሄደችላችሁ። ሶ ይሄ ምን እንደሚጠቅመው ማለት ነው? አይተሬሽን ለማድረግ ነው። ይሄን 10 ብናደርግስ ምን እንደሚፈጠረው? 10 ጊዜ ሂጂ እያልናት ነው። ያላት ሲጀመር 9 ነው። 10ኛው ላይ ኤረር ነው የሚለው ሜክ ሹር ዜር ኢዝ ኖ ዋል ኢን ፍሮንት ኦፍ ሚ የሚል ኤረር ነው የምትነግረን ማለት ነው። ሶ ቅድም ብያችኋለሁ ሙቭ ለማድረግ ፍሮንቷ ክሊር መሆን አለበት። እስከ 9 ድረስ ትሄድልኛለች። 10ኛው ላይ ግን ግድግዳ ጋር ስለደረሰች ከዚህ በኋላ ወዴት ልትሄድ አትችልም ነው። ሶ ማክሲመም 9 ጊዜ ነው በዚህኛው መሄድ የምትችለው። ያው ወረዳችን ካሰፋ ነው እስከ ጥግ ድረስ መሄድ ትችላለች። በዚህ ጊዜ ግን እስከ 9 መሄድ ትችላለች። ቀጥሎ ሁለተኛው አክሽን ተርን ሌፍት የሚለው ነው። ተርን ሌፍት ማለት ወደ ግራ መታጠፍ ከፈለግን አሁን በዚህኛው ዳይሬክሽን በዚህኛው ኮድ ስናየው እስከዚህ ሄደች። እኛ እንድትሄድ ፈለግነው አት ቴን ላይ ነው እስከ ጥግ እዚህ እንድትመጣልን የፈለግነው። ሶ እዚህ ከመጣች በኋላ ግድ ዳይሬክሽኗን ወዴት ማዞር አለብን? ወደ ኖርዝ ማዞር አለብን ማለት ነው።
ወደ ኖርዝ አዙረን ወደ ላይ የምንወስዳት። ሶ ፊቷ ወደ ኖርዝ ለማዞር አሁን ያለችው ወደ ኢስት ነው። ወደ ኖርዝ ማለት ግራዋ ነው። ወደ ግራ አንድ መታጠፍ አለባት ማለት ነው። ሶ አኒስ ዶት ተርን ሌፍት ማለት አለብን። በዚህ ሰዓት ምን ይላል ማለት ነው? ፊቷን ወደ ሰሜን ታዞራለች። አሁን ፊቷ ወደ ሰሜን ዞረው ማለት ነው፣ ወደ ኖርዝ። ሶ ከዚህ በመቀጠል ላይ እንድትወጣ ከፈለግን ያው መልሰን 9 ጊዜ ምን ማድረግ አለብን? ሙቭ ማድረግ አለብን። ቅድሚያ 9 ጊዜ ጥግ ድረስ ሄደች። በመቀጠል ተርን ሌፍት አድርገን ወደ ኖርዝ አድርግናት። መልሳ ደግሞ 9 ጊዜ ወደ ላይ ትወጣና አሁን ላስት ፖዚሽኗ የሚሆነው የት ነው? እዚህ ቦታ ነው ማለት ነው። ሶ ተርን ሌፍት የሚለው ዋና ጥቅሙ ምንድነው? ፊቷን ለማዞር ነው። ሁሌም ወደ ግራ ነው የምትዞረው። ሌሎች ዳይሬክሽኖችን መጠቀም ከፈለጋችሁ እሱን እየደጋገማችሁ መጠቀም ነው ማለት ነው። ሶ ሙቭ እና ተርን ሌፍት የሚለው አጭሩ ይሄ ነው። ግን እዚህ ጋር መጠንቀቅ ያለባችሁ ነገር አሁን በዚህ ሰዓት እንዴት ነበር ያደረገችልን? 9 ጊዜ ነበር ሙቭ አድርጋ ከዛ በኋላ ተርን ሌፍት ያደረገችው። ግን ይሄንን እዚህ ጋር ያለውን ወደ ውስጥ ገባ ብናደርገው ማለትም አሁን የሰራ ነው ይሄ ነበር። ወደ ውስጥ ገባ አድርገን ብንሰራው አሁን ያየነውን አክሽን አይደለም እንሰራለን። እዚህ ቦታ ላይ 9 ጊዜ ተሽከረከረችው ማለት ነው። ይሄ ማለት 9 ጊዜ አክሽኑ እንዲደገም የተደረገው ሙቭ ብቻ አይደለም፣ ተርን ሌፍትም 9 ጊዜ አክሽን እንዲሰራ ተደርጓል ማለት ነው። ምክንያቱም ገባ ካለ የፎር ሉፑ አካል ነው። የፎር ሉፕ አካል ሆነ ማለት ደግሞ 9 አክሽኑ እንዲደገም የተፈልገው ሁለቱም አክሽን እንደዛ አድርጎ ነው የሚረዳው ማለት ነው። ሶ ይሄ አንዴ ሙቭ ያደርጋል፣ አንዴ ተርን ሌፍት ያደርጋል። ሁለተኛ ዙርም ይሄ ሙቭ ያደርጋል፣ ይሄ ተርን ሌፍት ያደርጋል። ሁለቱንም አክሽኖች 9 ጊዜ ሳይመልቲኒየስ ነው የሚሰራቸው ማለት ነው። ሶ ለዛም ነው እዚህ ጋር ካያችሁት አንድ ሙቭ ያደርጋል፣ ተርን ሌፍት፣ ሙቭ፣ ተርን ሌፍት፣ ሙቭ፣ ተርን ሌፍት እያለ 9 ጊዜ እዚህ ቦታ ላይ የሚሽከረከረው። ሶ ይሄ አይደንቴሽን ይባላል። እዚህ ጋር የምታዩት ነገር ይሄን ነገር መጠንቀቅ አለባችሁ። አሁን ተርን ሌፍቱ 9 ጊዜ እንዲደገም ስላልፈለግኩኝ ይሄ ወደ ውጭ ነው መውጣት ያለበት። ይሄኛው ደግሞ መደገም ስለተፈለገ ወደ ውስጥ ገብቶ መጻፍ አለበት ነው። ይሄ አይደንቲሽን የሚባለው ሁለት ነጥቧን ካደረጋችሁ በኋላ ኢንተር ስትሉት ራሱ እዛ ቦታ ላይ ይወስዳችኋል። ግን እዛ ቦታ ላይ ካልወሰዳችሁና እናንተ ማስተካከል ከፈለጋችሁ በፓይተን ስታንዳርድ 4 ስፔስ ማለት ነው። 4 ስፔስ ስታደርጉት እዛ ቦታ ላይ ይወስዳችኋል። ሶ ትክክለኛ መሆን ያለበት ይሄ ነው። ሙቭ እና ተርን ሌፍት የሚለው ግልጽ ይሆንላችሁ ይመስለኛል። ቀጣይ ወደ ፒክ ቢፐር እና ድሮፕ ቢፐር እንሄዳለን። ድሮፕ ቢፐር የሚባለው ቢፐር መጣል ነው። ቢፐር ለመጣል ግን ኢኒሻሊ ሮቦታ ቢፐር መያዝ አለባት። ቢፐር ካልያዘች ምንም ነገር ልጥል አትችልም። እሺ ድሮፕ ቢፐሩን ያው ቢፐሩን መጣል አለባት። ሶ ቢፐር ለመጣል ኢኒሻሊ ሮቦታ ቢፐር መያዝ አለባት። ባይ ዲፎልት ምንም ቢፐር አትይዝም። ሶ ቢፐር ለማያሳዝ እዚህ ጋር ሮቦታን ክሬት ስናረጋት ነው ቢፐር የምናስይዛት ማለት ነው። ሶ እዚህ ጋር የቢፐሩን ሳይዝ አንድ ካል ነው አንድ ቢፐር ትይዛለች። ሁለት ካል ነው ሶ የምንፈልገውን ያህል ቢፐር ማስያዝ እንችላለን። ከሱም በላይ ችግር የለውም ማለት ነው። ሶ እዚህ ጋር አንድ ቢፐር ይዛለች እንበል። ቅድም ይሄን እዚህ ቦታ ላይ ምን አርጊውመንት ጽፈን ነበረ? አቬኑ ብለን እንደገና ስትሬት እያለን የሮቦታን ኢኒሻል ፖዚሽኗን ሰተናት ነበር። ሶ ይሄንንም እዛ ቦታ ላይ መጻፍ ትችላላችሁ ማለት ነው። ከነ አቬኑ እና ከነ ስትሬት ጋር አብራችሁ ለመጻፍ ከፈለጋችሁ በኮማ መለየት ብቻ በቂ ነው። ሶ አሁን ምን እናድርገው? ሮቦታችንን አንድ ታስክ እንስጠው። ጥግ ድረስ ሄዶ ሮቦቷን ጥሎ ቢፐሯን ጥሎ ወደ ኋላ እንዲመለስ ማለት ነው። ሶ እንዴት ማድረግ አለብን? እዚህ ጋር ሮቦቷን ጥሎ ቢፐሯን ጥሎ ወደ ላይ እንዲወጣ ከተፈለገ ምን ማድረግ እንችላለን ማለት ነው? ተርን ሌፍት አደረገ። ተርን ሌፍት ካደረገ በኋላ ምን እናደርገዋለን? ድሮፕ እናደርገዋለን ማለት ነው። አኒስ ዶት ድሮፕ ቢፐር በዚህ ሰዓት ምን ሆነ ማለት ነው? ቢፐሩን ጥሎልናል። ከጣለልን በኋላ ደግሞ ምን እናድርገው? ወደ ላይ 9 ጊዜ እንዲሄድ እናድርገው። ይሄን እንደምታዩት ያው እዚህ ይላል ቢፐሯን ጥሎት ወደ ላይ ወጣ ማለት ነው። ሶ የያዘው አንድ ቢፐር ነበር፣ ያው አንድ ነው የጣለልን። ከአንድ በላይ ደግሞ መጣል ከፈለግንስ ምን እናድርገው? አሁን 5 ቢፐሮችን ጥሎ እንዴት ኢኒሻሊ ሚኒመም 5 ቢፐር መያዝ አለበት። ሶ ይሄ ድሮፕ ቢፐር የሚለው አንድ ስለጻፍ ነው አንድ አክሽን አንድ ድሮፕ ብቻ ነው የሚያደርግልን። ከአንድ በላይ 2 3 ከፈለግን ያን ያክል ጊዜ ድሮፕ ቢፐር እያልን ደጋግመን መጻፍ አለብን ማለት ነው። ሶ እሱን ለመጠቀም ፎር ሉፕ መጠቀም እንችላለን። 5 ጊዜ ከምንጽፈው ፎር ሉፕ አድርገን ሶ ይሄ 9 ነው የሚለው ይሄን አስተካክለውና 5 ሶ ይሄኛው ወደ ውስጥ ገባ ማለት አለበት። ምክንያቱም ቅድም ነግሬያቸዋለሁ ይሄ አክሽን እንዲደገም ስለተፈለገ ፎር ሉፕ ውስጥ መግባት ስላለበት 5 መሆን አለበት። እዚህ ጋር 5 ቢፐሮችን ጥላልን ወጣች። ለዛ ነው ይሄ 5 የሚለውን ጽሁፍ የምናየው ማለት ነው። እሺ እዚህ ጋር 6 ቢፐር እንድጥል ብናዛትስ? የያዘችው 5 ቢፐር ነው። 6 የጣይ ብንላት ምን እንደሚፈጠረው ኢረር ነው የሚባለው። ምክንያቱም አይ አም ኖት ካሪንግ ኤኒ ቢፐርስ 5 ይዛ 6 ጣይ ብትላት ኢረር ነው የምትላችሁ ማለት ነው። ሶ ይሄን ነገር ማስተካከል አለባችሁ። እና ድሮፕ ቢፐር የሚባለው ይሄ ነው። ቅድምም ብያችኋለሁ። ድሮፕ ቢፐር አንደኛው ፕሪ ኮንዲሽኑ ሮቦታ ግድ ያዘዛችሁትን ያክል ቢፐር መያዝ አለባት። 5 ለመጣል ሚኒመም 5 መያዝ አለባት። ከ5 በላይ ብትይዝ ችግር የለውም። አሁን እዚህ ጋር 5 ነው ጣይ የተባለችው፣ ግን 10 ቢፐር አስይዛችሁ 5ቱን ብትል ምንም ኢረር አይኖርም ማለት ነው። 5ቱን ጥላ 5ቱን ይዘዋለች። ለሌላ ጊዜ መጠቀም ትችላላችሁ። ቀጣይ ወደ ፒክ ቢፐር የሚለው ነው። ፒክ ቢፐር የሚለው ደግሞ ምንድነው? ቢፐሩን ማንሳት ማለት የተጣለ ቢፐር ካለ እሱን ለማንሳት ነው የምትጠቀሙት። አሁን በአሁኑ አክሽን ምን አድርገናል? ቢፐር ጥላ ወደ ላይ ሄዳለች። ያንን ስትመለስ እንድታነሳው ከፈለግን ምን ማድረግ እንችላለን? ሶ ያንን ምን ማድረግ ትችላላችሁ?
ወይ 5 ወደ ላይ ጥላለች ስትመለስ አንስታ እንድትሄድ ለመመለስ እንዴት ነው የምናደርገው? እስከ ላይ ድረስ ወጣች ላይ ከደረሰች በኋላ ፊቷን ወደ ኋላ ማዞር ነው። ወደ ኋላ ለማዞር ሁለቴ ተርን ሌፍት ማለት አለብን። ቀጥሎ እስከ ታች ድረስ ትመጣለች 9 ጊዜ ሙቭ። እዚህ ጋር ስትደርስ ቢፐሩ ጋር ስትደርስ ቢፐሩን ማንሳት ትችላለች ማለት ነው። እዚህ ጋር ቢፐሩን ታነሳና ወደ ቦታው እንድትመለስ ለማድረግ ነው። ከዚህ በኋላ ኮዳችንን እንቀጥል። ወደ ኋላ መዞር አለባት። ወደ ኋላ ለማዞር ተርን ሌፍት የሚለው ሁለቴ ነው መጻፍ ያለበት። ምክንያቱም አሁን ያለችው ወደ ሰሜን ነው። ወደ ደቡብ ለመዞር ሁለቴ ነው ተርን ሌፍት ማድረግ ያለባት። በይሳት ሁለቴ ዞረች። ሁለቴ ከዞረች በኋላ ምን ማድረግ አለብን? 9 ጊዜ ሙቭ ማድረግ አለብን ማለት ነው። ይሄንን 9 ሙቭ እናደርገዋለን። በይሳት የደረሰች ማለት ነው ታች ቢፐሩ ያለበት ቦታ ላይ ደርሳለች። ቢፐሩ ያለበት ቦታ ላይ ከደረሰች በኋላ ቢፐራችን ምን ማድረግ ትችላለች? ፒክ ማድረግ ትችላለች ማለት ነው። ፒክ ስንላት አንዴ ነው የምታነሳው። ያለውን 10 ቢኖር አንዴ ፒክ ካላችኋት አንዱን ታነሳለች፣ 9 ይዘው ይቀራል ማለት ነው። ያለውን የምትፈልጉትን ያህል ለማንሳት ያን ያክል ጊዜ ደጋግማችሁ መጻፍ አለባችሁ። አንዱን አነሳች። ካነሳች በኋላ ወደ ቦታው ለመመለስ ወዴት መታጠፍ አለባት? ወደ ቀኝ መታጠፍ አለበት። አሁን ፊቷ ወደ ሳውዝ ነው፣ ወደ ዌስት ለመታጠፍ ወደ ቀኝ መታጠፍ አለባት። ቀኝ መታጠፍ ማለት ደግሞ ምን ማለት ነው? 3 ጊዜ ምን ማድረግ አለብን? ተርን ሌፍት ማድረግ አለብን ማለት ነው። አንስ ዶት ተርን ሌፍት። ይሄንን 3 ጊዜ ወደ ግራ ስታጠፍ ወደ ቀኝ። ከፈለጋችሁ ይሄንን በፎር ሉፕ ማሳጠር ትችላላችሁ። አሁን ግን ለመጀመሪያ በዚሁ ጻፉት። እንደዛ ከታጠፈች በኋላ ምን ታደርጓታላችሁ? ወደ ቦታው ለመመለስ 9 ጊዜ ሙቭ ማድረግ አለባት። እዚህ ጋር እንደምናየው ሄደች 5 ጥላን ሄደችው። ስትመለስ ግን አንዱን ስላነሳችሁ 4 ይቀረናል ማለት ነው። እዚህ ጋር አንድ ፒክ ቢፐር ብቻ ስላልናት ነው አንዱን አንስታ 4ቱ እንዲቀር የተደረገው። ሁለት እንድታነሳ እዚህ ጋር ሁለቴ ማለት አለብን ማለት ነው። አሁን ሁለት ብለን ሁለት ብንለው ምን እንደሚያደርግልን ማለት ነው? ሁለቴ ነው የምታነሳው ማለት ነው። ሁለት ቢፐር ታነሳለች። 5 ነበረ። ቀጣይ ላይ የምናገኘው 3 ቢፐር ነው። 5 ቢፐር ጥላ ሄደች። ስትመለስ ሁለቱን አንስታ 3ቱ ቀረ። እሺ ላይ ከሄደች በኋላ ፒክ ቢፐር ብንላት ምን ነበር የሚፈጠረው? ላይ ከሄደች በኋላ ማለት ነው እዚህ ቦታ ላይ ይሄ ቦታ ማለት ኢኒሻሊ መጀመሪያ ሄደች 9 ሙቭ፣ ከዛ ተርን ሌፍት ወደ ሰሜን ታጠፈች። በመቀጠል ደግሞ ድሮፕ ቢፐር 5 ቢፐር ጥላ ወጣች። ቀጥሎ 9 ጊዜ ሙቭ አድርጋ አሁን ሰሜን ጫፍ ላይ ደርሳለች። እዛ ቦታ ላይ ፒክ ቢፐር ብንላት ኤረር ነው የምትለው። ምክንያቱም እዛ ቦታ ላይ ምንም አይነት ቢፐር የሌለ ቢፐር ነው አንሺ እያልናት ያለው ማለት ነው። ወጣች። እዚህ ጋር ስደርስ ግን ኤረር ነው የሚለን። ምክንያቱም አይ መስት ቢ ኦን ኤ ቢፐር ቱ ፒክ ኢት አፕ። ያንን ለማንሳት ግዴታ ቢፐር ላይ መቆም አለባት ነው። አሁን ምንም ቢፐር ላይ አልቆመችም። በይሳት ኤረር ነው የሚለን ማለት ነው። ኤረሩ ያለን ምክንያቱም የሌለችበት ቢፐር በሌለበት ቦታ ላይ ቢፐር አንሺ ስትሏት ኤረር ነው የሚፈጠረው። ለዛም ነው እዚህ ጋር ኤረር ያለችን። ምክንያቱም ቅድም ብያቸዋለሁ ፒክ ቢፐር ለማለት ግዴታ ያለችበት ቦታ ላይ ቢፐር መኖር አለበት። ቢፐር ሳይኖር ፒክ ቢፐር ብትሏት ኤረር ነው የሚፈጠረው። ይሄ ነገር ፒክ ቢፐር የሚለው ግልጽ ይሆንላችሁ ይመስለኛል። 4ቱ ቤዚክ አክሽኖች እነዚህ ናቸው። ቀስ በቀስ ወደፊት ፕራክቲስ ስለምናደርግ በደንብ እናያቸዋለን።